ከአርት ቴሌቪዥን አርስተ ዜናዎችን በማስቀደም እንጀምራለን በኢትዮጵያ የሚገኙ ስደተኞች ከማህበረሰቡ ጋር ተቆራኝተው መኖር የሚችሉበት የቃል ኪዳን ሰነድ ተዘጋጅቷል ተባለ አሜሪካ ከኢራን ጋር ግንኙነት ያላቸው ቡድኖች የሚጠቀሙባቸውን የሶሪያ ጦር ሰፈሮች ደበደበች በመጀመሪያው ሩብ ዓመት ለጎረቤት አገራት ከተደረገ የኃይል ሽያጭ ከ21 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ኤሌክትሪክ ኃይል ገለጸ ሰላም ጤና ይስልልኝ ወደ ተመልካቾቻችን አርቲስት ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ያብሰራ ገዛይ ነኝ አብራችሁን ቆዩ በኢትዮጵያ የሚገኙ ስደተኞች ከማህበረሰቡ ጋር ተቆራኝተው መኖር የሚችሉበት የቃል ኪዳን ሰነድ ተ ባለ ኢትዮጵያ አለም አቀፋዊ ስምምነቶች መርሆችና ማዕቀፎች ባሻገር በራሷ የስደተኞች ፖሊሲ በመመራት በዘርፉ ከአለም ቀዳሚነቷና ቁርጠኝነቷን ማረጋገጥ መቻሏን ምክትል ጠቅላይ ና የውጭ ጉዳይ ሚኒስትር ደመቀ መኮንን ገልጸዋል በጉዳዩ ላይ ተጨማሪ አለን በስዊዘርላንድ ጄኔቭ በሚካሄደው አለም አቀፍ የስደተኞች ጉባኤ ላይ ኢትዮጵያ የምታቀርበውን ስድስት አዲስ የቃል ኪዳን ሰነድ ለማጽደቅ የተዘጋጀ የከፍተኛ የመንግስት የስራ ኃላፊዎች የውይይት መድረክ እየተካሄደ ነው በመድረኩ ላይ የተገኙት ምክትል ጠቅላይ ሚኒስትር ና የውጭ ጉዳይ ሚኒስትር ደመቀ መኮንን ኢትዮጵያ አሁን ላይ ከተለያዩ ሀገራት የመጡ ከአንድ ሚሊየን በላይ ስደተኞችን ተቀብላ በማስተናገር ላይ ትገኛለች ብለዋል እንደ አውሮፓውያኑ አጣጠር በ 219 በተካሄደው አለም አቀፍ የስደተኞች ጉባኤ ላይ አራት ቃል ኪዳኖችን በትምህርት ቴክኒክ እና ሙያ ስልጠና በማዕድንና መሰል ዘርፎች በማቅረብ ውጤታማ ስራ ማከናውኗን ም አስታውሰዋል በመሆኑም በታሳስ ሀያ ሀያ ሶስት በስዊዘርላንድ ጄኔቭ በሚካሄደው የዓለም የስደተኞች ጉባኤ ላይ ኢትዮጵያ የምታቀርበው አዲስ ቃል ኪዳን በኢትዮጵያ የሚገኙ ስደተኞች ከማህበረሰቡ ጋር የበለጠ ተቆራኝተው መኖር የሚችሉበት ነው ብለዋል የታዳሽ ኤነርጂ ልማትን የመሰረተ ልማት ተሰስሩ ሰፍቶ በአዳዲሱ ክሌጅ ውስጥም ጎልቶ እንዲወጣ ማድረግ ያስፈልጋል የፕሮቴክሽን አጀንዳ እጅግ በጣም በጣም ወሳኝ ነው ብዙ የህብረተሰብ ክፍሎች ሴቶች ህፃናት እና ተጋላጭ የሆኑ ዜጎች የሚታደሙበት ቦታ ስለሆነ ፕሮቴክሽን እንደ ሀገራቸው እንደ ማህበረሰባቸው ሆነው ሊኖሩ የሚችሉበት የነጻ እንቅስቃሴ መብትን ተግባራዊ ማድረግ ና ሁልጊዜ በአድ ሆኖ በደሴት የሚኖሩ ሳይሆን ከአካባቢ ማህበረሰቡ ጋር ተዋህደው እሴቶች ልምዶች ማህበራዊ መስተጋብሮች የሚተሳሰሩበትንም ማጥበቅ ያስፈልጋል ማለት ነው ኢትዮጵያ ከዓለም አቀፋዊ ስምምነቶች መሮዎችና ማዕቀፎች ባሻገር በራሷ የስደተኞች ፖሊሲ በመመራት በዘርፉ ከአለም ቀዳሚነቷን ና ቁርጠኝነቷን እያሳየች መሆኑንም ምክትል ጠቅላይ ሚኒስትሩ ጠቁመዋል ወደ ሚሊዮን የሚደርስ ሬፊጂስ አሁን በቀረበው ሪፖርት መጠን ማስተናገድ በመቶ 120 ሚሊዮን ህዝብ ውስጥ እንዲህ አይነት ወገኖችንም እንዲህ አይነት ዜጎችንም ይዞ መዝለቅ ትልቅ ታሪካዊ ሀላፊነት ነው በቅርብ ጊዜ እንኳ በተፈጠረው የጎረቤት አገሮች ችግር የሶማሊላንድ ላሳኖድ አካባቢ በተፈጠረው ወደ አንድ ወደ መቶ ሺህ የሚሆን ተፈናቃዮች ኦረዲ ተቀብለናል ከሱዳን ክራይሲስ ጋር በተያያዘ ዘጠና አምስት ሺህ ወደ መቶ የሚጠጉ ዘጉኖች ወገኖችን እየተቀበልን ነው ከዚህ በፊት የነበሩት አሉ በዚህ ላይ ጨምሮ ቃል የምንገባባቸው ፕሮግራሞች ሙሉ በሙሉ ተግባራዊ እንዲሆኑ ማድረግ ና ይህን አለም አቀፋዊ ሀላፊነት መወጣት የኢትዮጵያን ታላቅነት የበለጠ የሚያሳይና የሚያረጋግጥ ይሆናል የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጠይበ ሀሰን የስደተኞች ጉዳይ ግን አለም አቀፋዊ ይዘት ያለው በመሆኑ ቀጠናዊ አህጉራዊና አለም ትብብር መፍጠር ይገባል ብለዋል ኢትዮጵያ አለም አቀፍ የስደተኞች መብትና ጥበቃን ማስከበር የሚያስችል ተራማጅ የህግ ማዕቀፍ አዘጋጅታ ስደተኞችን እያስተናገደች መሆኑንም አብራርተዋል ለስደተኞች የላቀ የሚሰጡ የስራና የዶሮ ማሻሻያ የትምርት የምዝገባና ሰነድ አገልግሎት እና ማህበራዊ አገልግሎቶች እንዲሁም ስደተኞችን ማዋሃድ ላይ ያተኮሩ ዘጠኝ ከአግዳኖች ማግባቷ የምታወስ ነው ይህን ተከትለውም የኢትዮጵያ መንግስት ዓለም አቀፉን የስደተኛ ማዕቀፍ ተቀብሎ በመተግበርና ቃል ክዳኖቹን ለመፈጸምና ለማስፈጸም የሚያስችልና የስደተኞች ተጠቃሚነት በመረጋገጥ በኩል በተራማጅነቱ ፕሮግሬሲቭ ተጠቃሽ የስደተኛ አዋጅ በመዝለቅ በመተግበር ለስደተኞች ያለውን ይገኛል በተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር የኢትዮጵያ ተወካይ አንድ ሪሙ ኢትዮጵያ ባለፉት አራት አመታት በስደተኞች አያያዝ ላይ ያሳየችው ቁርጠኝነት ለቀጠናው ሀገራት መሰረት የሚሆን ነው ብለዋል አክለውን በኢትዮጵያ ያለውን የስደተኞች አያያዝ በቅርበት እንደሚከታተሉ ና እገዛ ለማድረግም ቁርጠኛ መሆናቸውን አረጋግጠዋል አሜሪካ ከኢራን ጋር ግንኙነት ያላቸው ቡድኖች የሚጠቀሙባቸውን የሶሪያ ጦር ሰፈሮች ደበደበች አሜሪካ የኢራን አብዮታዊ ጥበቃዎች በሚጠቀሙባቸው በሶሪያ ምስራቃዊ ክፍል የሚገኙ ሁለት የጦር መሳሪያዎችና ጥይቶች ማከማቻ ስፍራዎች ላይ ነው የአየር ጥቃት ፈጽማለች የተባለው የሀገሪቱ መከላከያ ሚኒስትር ሎይድ ኦስቲን እንደተናገሩት ጥቃቱ የተፈጸመው በቅርቡ በኢራቅና በሶሪያ በሚገኙ የአሜሪካ ጦር ሰፈሮች በኢራን የሚደገፉ የሚሊሻ ቡድኖች ባደረሱት ጥቃት መላሽ ነው ተብሏል በእስራኤል ና በሀማስ መካከል ያለው ግጭት ከተጀመረ ጊዜ አንስቶ የአሜሪካና የጥምር ጦሩ ወታደሮች በኢራቅ ቢያንስ አስራሁለት ጊዜ በሶሪያ ደግሞ አራት ጊዜ ጥቃት ደርሶባቸዋል ተብሏል በዚህም በአጠቃላይ 2 1 የአሜሪካ ወታደሮች ቀላል ጉዳት ደርሶባቸዋል ሲል ፔንታጎን ገልጿ ል የመከላከያ ሚኒስትሩ እነዚህን የዋሽንግተን ጥቃቶች በእስራኤልና በሃማስ መካከል ካለው ግጭት ጋር የተለያዩና የማይገናኙ ናቸው ሲሉ በመግለጫቸው ተናግረዋል ይህ ዜና እስከተጠናቀረበት ሰዓት ድረስ ኢራን በተፈጸመው ጥቃቶች ዙሪያ አስተያየት አልሰጠችም በመገናኛ ብዙሀን ዘገባ ጥቃቱ የተፈጸመው ከኢራክ ጋር በምትዋሰነው በአቡ ካማል ከተማ አቅራቢያ ሲሆን ከጥቃቶቹ ጋር በተገናኘ ደረሱ የተባሉ የጉዳት መጠኖች ዙሪያ የተባለ ነገር የለም የሚኒስትሮች ምክር ቤት በዛሬ ሁለት ባካሄደው ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ ምክር ቤቱ በቅድሚያ የተወያየው በግል ዳታ ጥበቃ አዋጅ ዙሪያ ሲሆን አገራችን ግለሰቦች በግል መረጃዎቻቸው ላይ ያላቸውን መብት የተመለከተ አዋጅ መርምሮ እንዲያጸድቅ ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል የሀገራችን የግል ዳታ ጥበቃ ስርዓትን አለም አቀፋዊ መረጃዎችን በጠበቀ መልኩ መገንባትና የዲጂታል ኢኮኖሚን ለመገንባት የግል ዳታ ጥበቃ አዋጅ አስፈላጊነት ታምኖበት አዋጅ ተዘጋጅቶለታል ተብሏል በገጠር መሬት አስተዳደርና አጠቃቀም ዙሪያም በቀረበ አዋጅ ላይ ምክር ቤቱ የተወያየ ሲሆን አርሶ ን ከፊል ንና የአርብቶአደሩን ኑሮ ባገናዘበ መልኩ ስርዓት መዘርጋት እንደሚያስፈልግ ተመላክቷል ምክር ቤቱ በልዩ ኢኮኖሚ ዞን ዙሪያ የተወያየ ሲሆን አሁን በስራ ላይ ያለውን የኢንዱስትሪ ፓርኮች ስርዓት ወደ ልዩ የኢኮኖሚ ዞን ስርዓት ማሻገር የሚቻልበት ረቂቅ አዋጅ እንዲጸድቅ ወስኗል ኤኒዋን ካንኮድ የተባለው ተቋሚ ያዘጋጀው ሶልቪት 223 አሸናፊዎችን በመለየት ተጠናቀቀ በዳሽን ባንክ ና በአሜሪካን ኤምባሲ አጋርነት በተዘጋጀው በዚህ የፈጠራ ውድድር ከስድስት ከተሞች ተውጣተው የተሳተፉ ወጣቶች በዛሬ ሁለት በነበረው የመዝጊያ ስነ ላይ እስከ አራተኛ ለወጡት ከፍተኛ የሆነ የገንዘብ ሽልማት ላቸዋል እንደ ኤሮፓውያን አቆጣጠር በ2018 የተጀመረው የፈጠራ ውድድሩ ከ18-እስከ28 ዕድሜ ክልል ውስጥ የሚገኙ ወጣት የስራ ፈጣሪዎችን ለመደገፍና ማበረታታት ላይ አተኩሮ የሚሰራ ሲሆን በትምህርት በጤናና እንክብካቤ በግብርናና ቴክኖሎጂ የለውጥ ሀሳቦችን ወደፊት በማምጣት ያወዳድራል በዘንድሮ የውድድር አመት ከ200 በላይ የሚሆኑ ተወዳዳሪዎች የተመዘገቡ ሲሆን ከነዚህም መካከል 12 የተመረጡ ፕሮጀክቶች ለፍጻሜ ደርሰው ለአሸናፊዎች በአጠቃላይ 1 ሚሊዮን ብር የገንዘብ ድጋፍ ተደርጓል በውድድሩ ላይ የተገኙት የዳሽን ባንክ ማርኬቲንግ ና ብራንዲንግ ሲኒየር ማኔጀር አቶ ስለሺ ይልማ እንደተናገሩት የስራ ፈጣሪዎችን መደገፍ ባንኩ እንደ ማህበራዊ ኃላፊነት ወስዶ እየተንቀሳቀሰበት እንደሆነና ከአርትስ ቴሌቪዥን ጋር ተባብሮ ከሚያዘጋጀው ዳሽን ከፍታ በተጨማሪ እንደዚህ አይነት ውድድሮችም እንደሚደግፉ አሳውቀዋል ከዚሁ ጋር በተያያዘ በፈጠራዊ ውድድር ተሳትፈው ያሸነፉ ወጣቶች ከሽልማት ባሻገር ከትልልቅ ኩባንያዎች ጋር ጠቃሚ ልምዶችን አግኝተናል አሉ በፈጠራ ውድድሩ አንደኛ በመውጣት ከጓደኞቿ ጋር አሸናፊ የሆነችው ዲቦራ ስንታየው በዙም ተገኝታ ስለ ውድድሩ ነግራናለች በህክምና መሳሪያ ነበር የሰራ ነው መሳሪያው ሁለት ጥቅሞችን ነው የሚሰጠው የመጀመሪያ የአጥንትን ኢንፌክሽን የሚለይና ደረጃውን የሚናገር ሲሆን ሁለተኛ ጥቅሙ ደግሞ ኤሌክትሪካል ቴራፒ አጥንቱ ቶሎ እንዲድን የሚያደርግ ነው ለቦን ኢንፌክሽን ላለባቸው ህመማንና የአጥንት መሳሳት ላለባቸው ህመሟንም የሚሰራ ነው መሳሪያው ማለት ነው እና በሱ ነው አሸናፊ በመሆናችሁ ምን አይነት ማበረታቻ ነው የተደረገላቸው የተደረገልን ማበረታቻ የመጀመሪያው አራት መቶ ሺህ ብር ሽልማት አግኝተናል ሌላኛው ትልቁ ነገር ምንድን ነው በዚህ ውድድር ላይ በመሳተፋችን ብቻ ያገኘ ናቸው ጥቅሞች አሉ ትላልቅ ስኬታማ የሆኑ ካምፓኒዎችን ሄደን ጎብኝተናል ለምሳሌ ያ ኤርፖርት ሄደናል ራይድ ሄደናል ከነሱ ትላልቅ ኤክስፔሪንስ ሼሪንግ ነበረ ከዛ ውጭ ደግሞ በውድድሩ ታይም ላይ የሚሰጡን ትሬኒንጎች በጣም ያሉንን የፈጠራ ሀሳቦቻችን እንዴት ወደ ተግባር ለውጠን ወደ ገበያው መግባት እንደምንችል ያሳዩናቸው ናቸው እና የሚሰጡን ሜንቶሮች ነበሩ በጣም አሪፉ የአፓርት ነው የውድድሩ ማለት ነው እንደው ከዚህ በኋላ ይህንን ውድድር አሸንፋቸዋል ቀጣይ ቅዳችሁ ምንድን ነው ቀጣይ ቅዳችን ከኢትዮጵያ ጤና ሚኒስቴር የክሊኒካል መጀመርና መጀመር መቀበል ነው ከዛ ወደ ማርኬት መግባት እና በኢትዮጵያ ሰባነጥ ሶስት ሚሊዮን የሚሆኑ የአጥንት መሳሳት ያለባቸው ህመማን አሉ እንደገና ደግሞ በሳብሳረን አፍሪካ ከሀምሳ አራት ፐርሰንት የሚበልጡ በአጥንት ኢንፌክሽን በየአመቱ የሚጠቁ ወጣቶችን መታደግ ነው ስለዚህ ኢትዮጵያ ላይ ብቻ ሳይሆን አፍሪካንም ጭምር ለመታደግ ነው ምንሰራው ከማን ጋር ነው ተባብራችሁ እየሰራችሁ ያላችሁት ይህንን ስራ አሁን እየሰራን ያለ ነው ከወላይታ ዩኒቨርሲቲ ጋር ነው ወላይታ ዩኒቨርሲቲ በብዙ ነገር ሰፖርት እያደረገን ያለው እቃዎችንም የሚያስፈልጉንን ነገር በማሟላት ማለት ነው ከልብ እናመሰግናለን መልካም እድል መልካም ስራ አመሰግናለሁ በጣም የናይጄሪያ ፍርድ ቤት ፕሬዚዳንት ቦላሲኑቡ የምርጫ ውጤት አለማጭበርበራቸውን አረጋግጫለሁ አለ ማሳለፍ ነው የፈረንጆቹ የካቲት ወር በናይጄሪያ በተደረገ ምርጫ 37 በመቶ የህዝብ ድምፅ በማግኘት ቦላቲኑቡ በፕሬዚዳንትነት መመረጣቸው ይታወሳል ከምርጫው መጠናቀቅ ጀምሮ ዋነኛ ተፎካካሪዎች የነበሩት አቲኮ አቡበከር ና ፒተሮቢ ምርጫ ተጭበርብሯል በሚል ለናይጄሪያ ከፍተኛ ፍርድ ቤት አቤቱ አቅርበው ነበር ፍርድ ቤቱም በምርጫው ሂደት ተሳታፊ የነበሩ አካላትን ታዛቢዎችን በመመርመርና ጉዳዩን በማጣራት ተገኘ ባለው መረጃ ና ፓርቲ ፓርቲያቸው ፒፕል ዲሞክራቲክ ፓርቲ የሰሩት አንድ ማጭበርበር በርበር የለም ብሏል የከፍተኛው ፍርድ ቤት ዳኛ ጆን ኦፊኬ ምርጫው መጭበርበሩን የሚያሳይ የሰነድም ሆነ የቃል ማስረጃ አልተገኘም ብሏል አገሪቱ መጨረሻዊ ግባኝ ሰሚ ችሎት በመሆኑም ፍርድ ቤቱ የማይታጠፍ ውሳኔ መሆኑንም ተመላክቷል የሰባአንድ አመቱ ቲኑቡ ወደ ፕሬዝዳንትነት ከመምጣታቸው በፊት የሌጎስ ከተማን በከንቲባነት አስተዳድረዋል በአሁኑ ምርጫ ዋነኛ ተፎካካሪያቸው የነበሩት ፒተር ኦቢ ቦላ በ በምርጫ ጣቢያዎች በምርጫ አስፈጻሚዎችን በጥቅም በመደለል ከሰዋቸው ነበር የናይጄሪያ የምርጫ አስፈጻሚ ኮሚሽንም በዲጂታል የሚሰራውን የድምፅ ቆጠራ በማዛባት ለቀድሞ መንግስት ባለስልጣን ቲንቡ አድርቷል ሲል ወቅሰዋል በፍርድ ቤት ውሳኔ ዙሪያ ሁለቱ የተቃዋሚ ፓርቲ መሪዎች እስካሁን ያሉት ነገር የለም አርትስ ቴሌቪዥንን እየተመለከታችሁ ትገኛላችሁ ከዋና ዋና ዜናዎች አንዱ አስታውሳችሁ በኢትዮጵያ የሚገኙ ስደተኞች ከማህበረሰቡ ጋር ተቆራኝተው መኖር የሚችሉበት የቃል ኪዳን ሰነድ ተዘጋጅቷል ተባለ ከሀፍታ ቆይታ በኋላ በመጀመሪያው ሩብ አመት ለጎረቤት አገራት ከተደረገ የኃይል ሽያጭ ከ21 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ኤሌክትሪክ ኃይል ገለጸ አፍሪካን ወደ ተሻለ ምዕራፍ ለማሸጋገር ወጣት የፈጠራ ቴክኖሎጂ ባለቤቶች ትልቅ አደር አለባቸው ሲሉ የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናገሩ ግሎባል ስታርታፕ አፍሪካ አዋርድ የዘንድሮውን ውድድር የማጠቃለያ መርሃ ግብር ትላንት ምሽት በአዲስ አበባ ወዳጅነት አደባባይ አካሂዷል ግሎባል ስታርታፕ አፍሪካ አዋርድ የዓለም አቀፉ ስታርታፕ አዋርድ አካል ሲሆን ማህበረሰቡን ተጠቃሚ የሚያደርጉ የቴክኖሎጂ የፈጠራ ውጤቶችን በማወዳደር ሽልማት ይሰጣል ም ዘንድሮ በአህጉር አቀፍ ደረጃ ከሰባ በላይ ጀማሪ የፈጠራ ቴክኖሎጂ ባለቤቶችን አወዳድሯል ይህንንም ተከትሎ በችግር ፈቺነታቸውና ለማህበረሰቡ ለውጥ ጉልህ አስተዋጽኦ እንደሚኖራቸው ተስፋ የተጣለባቸው 15 የፈጠራ ባለቤቶች አሸናፊ ሆነዋል የስራና ክህሎት ሚኒስትር ሙፈሪያት ካሚል አፍሪካ የቴክኖሎጂ ስራ ፈጣሪዎች ማዕከል የሆነች መምጣቷን ተናግረዋል ይህንንም ይበልጥ ለማጠናከር በአዲስ ና በፈጠራዎች አለምን ተደራሽ ለማድረግ እንደ አጉር መስራት ይጠበቅብናል ብለዋል ሚኒስትሯ አፍሪካ ወጣት የፈጠራና የቴክኖሎጂ ባለቤቶች አጉሪቱን የመለወጥ ትልቅ ኃላፊነት ያለባቸው መሆኑን ጠቁመው ለዚህም ሊተጉ ይገባል ብለዋል አፍሪካ ሲዚንግ ፖቨርቲ አፍሪካ በአለም አደባባይ የድህነት የማህበራዊ ቀውሶች መነሻ እንዲሁም ተስፋ የሌላት አህጉር ተደርጋ ስትወሰድ የነበረው አሁን ላይ እየቀረ ነው አህጉሪቱ ይልቁንም የቴክኖሎጂ ፈጠራና ና ጠንካራ ምጣኔ ሀብት ባለቤት የሆነች ነው ጀማሪ የፈጠራ የቴክኖሎጂ ባለቤቶች የአፍሪካ ጣፋንታ በትክሻችሁ ላይ መሆኑን መገንዘብ አለባችሁ የአፍሪካን የመለወጥ ህልም በልባችሁ ይዛችሁ መጓዝ አለባችሁ የግሎባል ስታርታፕ አፍሪካ አዋርድ ተባባሪ መስራች ካትሊን በበኩላቸው ነገን የተሻለ ለማድረግ ተመራጩ መንገድ በፈጠራና ቴክኖሎጂ ላይ የሚሰሩ ወጣቶችን መደገፍ ይገባል ብለዋል ውድ ተመልካቾቻችን አሁን ደግሞ የፕሮግራም ምልክት እንከታተል ኑሮ ውድነቱ በየቦታው ሰው ኑሮ ውድነት ብሎ ሲንጫጫ ይሰማል እዚህ ከተማ ላይ ገበያ ምንም አይልም እንግዲህ ሁሉም ነገር ውድ ነው እንግዲህ እያየሽ ነው ሽንኩሩት በጣም ውድ ነው ሁሉም ነገር ውድ ነው ግን ምንም አይልም ደና ነው ይህን የመኪና ወጪ አለ ወዛደር አለ እዚህ ደግሞ ከምጣበት ድንኳን ይባላል ይህን ይህን አመዛዝ ነው በዚህ ዋጋ ቢሸጥ ብሎ እንትን አመጣጥ ነው ሂሳብ ጥሩ ነው በደንብ እያየነው ነው እንግዲህ እግዚአብሔር ይመስገን ነው ማለት ያለብን አይደል የባሳ አጣምጣ ሽንኩርት በጣም ከፍተኛ ሁኔታ እየጨመረ ነው ያለው አርባ ብር ነው ምጥን በርበሬ ነው የትም 600 ነው የሚሸጠው በርበሬ ማለት ነው እዚህ ግን 440 ብር ነው ምጥን ሽሮ አለ ደግሞ 160 ብር ነው ኪሎ ቤት ነው ሁሉም ነገር ምናዘጋጀው ማለት ነው ደላላ ነው በጣም ችግር እየፈጠረ ያለ ምክንያቱም ገበሬው በዛ ልክ እየተጠቀም አለ ነጋሪውም ጋር እየደረሰ አድርጎ እዛ ጋር ደግሞ ሰላሙም ያናክል አልተረጋገጠም የሚገቡ መኪኖች እየተያዙ ነው ተይዞ እዛው ሁ ሚሊዮን ሶስት ሚሊዮን ሰው እየተጠይቀ ያለው ስለዚህ እዚህ ያለው ነጋዴ ደግሞ መኪናውን አይልክም እስኳን 8 ብር ጎመን 35 ሽንኩት ደግሞ 8 ብር ነው ዋጋ ዝርዝር አርብ ማታ ይሰጠናል ዝርዝሩ እያንዳንዱ የሚቀርበው የፍራፍሬ አይነት ዋጋ ተመን ይለቀቃል ለሁሉም ፔጅ አለን ቴሌግራም ፔጃችን ላይ አለ እነዚህም በሙሉ አቅራቢዎች ያሉበት ፔጅ አለን ለነሱ ፔጅ ተከፍቶላቸዋል እዛ ዝርዝሩ ይለቀቃል ተመልካቾቻችን ቀደም ሲል የተከታተላችሁት ቅንጭብ ከአርትስ መዝናኛ ዝግጅቶች አንዱ የሆነው እሁድ ገበያ የተሰኘው ፕሮግራም ሲሆን በመጪ እሁድ ከቀኑ 6 ሰዓት እስከ 8 ሰዓት በሚኖረን የመዝናኛ መሰናዷችን ይጠብቁ ነው ወደ ቀጣዩ ዜናችን ስናልፍ የደቡብ አፍሪካው አፍሪካን ናሽናል ኮንግረስ ፓርቲ ድጋፉ ከ50 በመቶ በታች መውረዱ ተነገረ በምጻረ ቃል ኤንሲ በመባል የሚታወቀው የደቡብ አፍሪካው ገዢ ፓርቲ አፍሪካን ናሽናል ኮንግረስ ተቀባይነቱ ወርዶ አሁን ያለው ድጋፍ 45 በመቶ ብቻ መሆኑ ተነግሯል የአፓርታይድ ስርዓት ከከተመበት ከፈረንጆቹ 1994 ጀምሮ ደቡብ አፍሪካን እያስተዳደረ የሚገኘው ፓርቲው ከጊዜ ወደ ጊዜ የነበረው ተቀባይነት እየቀነሰ መምጣቱ ነው የተነገረው ፓርቲው በሀገሪቱ ለመምረጥ ብቁ ከሆነው ጠቅላላ ህዝብ ውስጥ ባለፈው የፈረንጆቹ መጋቢት ወር በተደረገ ጥናት የ52 በመቶዎቹ ድጋፍ እንደነበረው ተገልጿል ይሁን እንጂ አሁን ላይ ይህ ቁጥር በ7 በመቶ ቀንሶ ኤንሲ በደቡብ አፍሪካ መራጮች ዘንድ ያለው ድጋፍ ከ50 በመቶ በታች ወርዶ 45 በመቶ ብቻ መሆኑን የተገለጸው ይህንን ተከትሎም ሊካሄድ ከአንድ ዓመት ያነሰ ጊዜ በቀረው የደቡብ አፍሪካ ጠቅላላ ምርጫ ፓርቲው በርካታ ወንበሮቹን ሊያጣ እንደሚችል ከወዲሁ እየተነገረ ይገኛል ኤንሲ ሙስናን ለመከላከልና ተጠያቂነትን ለማረጋገጥ የደቡብ አፍሪካ ህዝብ የሚጠብቀውን ያህል እየሰራ አይደለም ተብሎ የሚታች ሲሆን ከቅርብ ጊዜ ወዲህ ደግሞ በተቃዋሚው ዲሞክራቲክ አሊያንስ ፓርቲ የበላይነት እየተወሰደበት ይገኛል በመጀመሪያው ሩም አመት ለጎረቤት አገራት ከተደረገ የኃይል ሽያጭ ከ21 ሚሊዮን ዶላር በላይ ገቢ መገኘቱን ከኢትዮጵያ ኤሌክትሪክ ኃይል ገለጸ ተቋሙ በያዘው በጀት አመት መጨረሻ ከኃይል ሽያጭ የሚገኘው ገቢ ወደ 150 ሚሊዮን ዶላር ለማድረስ ማቀዱን አስታውቋል ዝርዝር ኢትዮጵያ ለጅቡቲ ለኬንያ ና ለሱዳን የኤሌክትሪክ የኃይል ሽያጭ እያከናወነች ሲሆን በቀጣይ ለደቡብ ሱዳንና ለታንዛኒያ ለመሸጥ እየሰራች እንደምትገኝ የኢትዮጵያ ኤሌክትሪክ ኃይል አስታውቋል የተቋሙ የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን ኢትዮጵያ ላለፉት ዘጠኝ ዓመታት ለሱዳንና ለጅቡቲ እንዲሁም ካለፈው በጀት አመት አጋማሽ ጀምሮ ለኬንያ የኃይል ሽያጭ እያከናወነች መሆኗን ተናግረዋል የኃይል ሽያጩ በየአመቱ እድገት እያሳየ መምጣቱን አንስተው ከአምስት አመት በፊት ከነበረው 50 ምሳ ሚሊዮን ዶላር በ 2015 በጀት አመት በጥፍ ማደጉን ተናግረዋል ሱዳንና ጅቡቲ የምናደርገው ሽያጭ በየአመቱ እድገት እያሳየ የመጣበት ሁኔታ አለ ለምሳሌ ዛሬ አምስት አመት አካባቢ ወደ 50 ሚሊዮን የአሜሪካን ዶላር አካባቢ የነበረው ሽያጭ እያደገ ያለፉትን ሶስት አመታት ደግሞ ስናየው ወደ 69 ሚሊዮን የአሜሪካን ዶላር አካባቢ ደርሶ 2014 ላይ ወደ 95 ሚሊዮን የአሜሪካን ዶላር 2015 ላይ ደግሞ ወደ 112 ሚሊዮን የአሜሪካን ዶላር ሽያጭ ተከናውኗል ተቋሙ በተያዘው በጀት አመት የመጀመሪያው ሩብ አመት ለሱዳን ለጅቡቲና ለኬንያ ከቀረበው የኃይል ሽያጅ 214 ሚሊዮን የአሜሪካን ዶላር ማግኘቱን ከሀገር ውስጥ ሽያጭም 438 ቢሊዮን ብር ማግኘቱን አያይዘው ገልጸዋል የሀገር ውስጥና የጎረቤት ሀገራት የሩብ ዓመት የኃይል ሽያጭ ከቅዱ አንጻር ሲታይ ጥሩ የሚባል አፈጻጸም የታየበት መሆኑንም ተናግረዋል አጠቃላይ ስናይ የሀገር ውስጥም የውጪም ሽያጭ አፈጻጸሙ ወደ 83 በመቶ ነው ይሄ ከሀገር ውስጥ ሽያጭ ወደ አራት ነጥብ ሶስት ስምንት ቢሊየን ብር ተሽጧል ለውጭ ደግሞ በሩባ አመቱ ውስጥ የተሸጠው በዶላር ወደ ሀያ አንድ ነጥብ አራት ሚሊየን የአሜሪካን ዶላር ነው ይሄ በብር ስንወስደው ወደ አንድ ነጥብ አንድ ስምንት ቢሊየን ብር አካባቢ ይሆናል በተያያዘው በጀት አመት መጨረሻ ለጎረቤት ሀገራት የሚቀርበውን የኃይል ሽያጭ አንድ 150 ሚሊዮን የአሜሪካን ዶላር ለማድረስ መታቀዱንም ገልጸዋል የበጋ ወራት ከፍተኛ የሆነ ኤሌክትሪክ ፍላጎት የሚኖርበት ወራት ነው ተብሎ የሚታሰበው በተለይ ከታሳስ ወደዚህ ወደዛ የሚኖረው ጥር የካቴት መጋቢት እስከ ግንቦት ድረስ ያሉት ወራት ከፍተኛ ይል ተጠቃሚ ይኖራል ተብሎ የሚታሰብባቸው ጊዜያት ስለሆኑ እዚህ ጋር የተጓደሉ ነገሮችን በቀሪዎቹ በሶስቱ ሩብ አመታት ውስጥ አሳክቶ አሁን ያለውን አፈጻጸም ለማሻሻል ትኩረት የሚደረግ ይሆናል አቶ ሞገስ አክለውም ተቋሙ በበጀት አመቱ ከሀገር ውስጥ የኤሌክትሪክ ኃይል ሽያጭ ደግሞ 21 ቢሊዮን ብር ለማግኘት እቅድ ተይዟል ብለዋል ውድ ተመልካቾቻችን በተለያዩ የህክምናና የጤና ጉዳዮች ላይ ማንኛውም አይነት ጥያቄ ቢኖራችሁ ወደ አስክ አት አርትስ ቲቪ ቲቪ በመላክ በህክምናው መስክ አሉ የተባሉ ባለሙያዎችን ከመላው አለም በማግኘት ለጥያቄዎቻችሁ መልስ የምታገኙበት አገልግሎት በመጀመር ላይ መሆናችን ይታወሳል ከዚህ ጋር በተያያዘ ከጣቢያችን ዋነኛ ባለድርሻዎች መካከል በነርቭ ህክምና ክሊኒካል ፕሮፌሰር ኦፍ ኒውሮሎጂ የሆኑት ዶክተር እና ውጋው መሐሪን በማህፀን በጽንስና በተመሳሳይ የህክምና መስክ እውቅ ባለሙያ የሆኑትን ዶክተር አብርሃም በትረን ከሚኖሩበትና ከሚሰሩበት ሀገር አሜሪካ በማግኘት ለጥያቄዎቻችሁ ቀጥተኛ መልስ የምታገኙበትን እድል የምናመቻች መሆኑን በደስታ እናበስራለን በተጨማሪም አስክ አት ዶት ቲቪ ቲቪ ለህክምናና ጤና ጉዳዮች ጥያቄ ብቻ ሳይሆን በኢኮኖሚ በስራ ፈጠራ በቤተሰብ ጉዳዮች በህግ በኪነ ህንፃ በምህንድስና በስነ ጽሁፍ በኢንቨስትመንት ወዘተ ማንኛውም አይነት ጥያቄ ቢኖራችሁ ወደ አስክ አት አርትስ ቲቪ ቲቪ በመላክ በተለይ በውጭ አገር ከሚገኙ በየመስኩ ከተሰማሩ የተመሰከረላቸው ባለሙያዎች ቀጥተኛ መልስ የምታገኙበትን እድል የምንፈጥርላችሁ መሆኑን ን ውድ ተመልካቾቻችን የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር ከዜናዎቹ ጋር የአብስራ ገዛኝ ቆይታ አድርግ ያለው ከቀሬ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው